ጤና ይስጥልን አቢ ጉዳይ የውይይት ፕሮግራማችን ጀምሯል መላኩ ብርሃኑ በኢትዮጵያ የተፈካካሪ በቀድሞ አባባል የተቃውሞ ፖለቲካ ውስጥ ስማቸው ተደጋግሞ ከመጠቀስ ፖለቲከኞች ሁለቱ አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት ናቸው። አቶ ልደቱ አያሌው በኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ፣ ኢንጂነር ይልቃል ጌትነት ደግሞ በኢትዮጵያውያን አገር አቀፍ ንቅናቄ ኢሃን ውስጥ ያመራሩን ሚና ይዘው ለአመታት የፖለቲካ ትግል ላይ ቆይተዋል። እነዚህ ሁለት ፓርቲዎች የዛሬ አመት ግድም ህብረ ኢትዮጵያ ዲሞክራሲያዊ ፓርቲ ወይም ህብረ ኢትዮጵያ ከሚባል ፓርቲ ጋር በመጣመር አብሮነት ለኢትዮጵያ ፌደራላዊ አንድነት የተባለ ትብብር ፈጥረው መንቀሳቀስ ጀምረውም ነበር። ከዚያ በኋላ በነበረው የፖለቲካ ሂደት ሁለቱም ፓርቲዎች በጋራ የመሰረቱት አብሮነትን ጨምሮ ብዙ መንገድ አልተጓዙም። አቶ ልደቱ ህገወጥ ጦር መሳሪያ ታጥቀዋል፣ ህገ መንግስቱን በኃይል ለመናድ የሽግግር መንግስት መመስረቻ ሰነድ አዘጋጅተዋል ተብለው፣ ኢንጂነር ይልቃል ደግሞ ቀደም ብሎ ከተከሰተው ከአርቲስት አጫሉ ሁንዴሳ ግድያ ጋር በተያያዘ በሰውና በንብረት ላይ ጉዳት በማድረስ ወንጀል ተጠርጥረው እስር ቤት ከርመዋል። በመጨረሻም ሁለቱም ከቀረበባቸው ክስ ጉዳያቸውን ሲያዩ የቆዩት ፍርድ ቤቶች በነጻ አሰናብተዋቸዋል። ያም ሆኖ ኢንጂነር ይልቃል ሊመሩት የነበረው ኢሃን ብሔራዊ ምርጫ ቦርድ መስፈርቱን አላሟሉም ብሎ በግንቦት 2012 ከሰረዛቸው 27 ፓርቲዎች መካከል አንዱ ነበር። በተመሳሳይም አቶ ልደቱ በብሔራዊ ምክር ቤት አባልነት ይሳተፉበት የነበረው ኢዴፓ ቦርዱ መስፈርት አላሟሉም ብሎ ከአንድ ወር በፊት ከሰረዛቸው 26 ፓርቲዎች መካከል አንዱ ሆኗል። ኢዴፓም ይሁን ኢሃን ከመጪው ፓርቲ ተሳትፎ ላይ መሰረዛቸው ግለሰቦቹን ከፖለቲካ ጨዋታ ውጪ ያደርጋቸዋል ተብሎ በብዙዎች ዘንድ ተገምቶ ነበር። እነርሱ ግን የቀድሞ አጋራቸው የነበረውን ህብረ ኢትዮጵያ ፓርቲን በቅርቡ በአባልነት ተቀላቅለው ወደ ፖለቲካው ሜዳ በሌላ መንገድ ተከስተዋል። በሚዲያ በሰጧቸው አነጋጋሪ ቃለ ምልልሶች ስማቸው ሲብጠለጠል የሰነበተውን እነዚሁኑ ፖለቲከኞች ዛሬ ለውይይት ጋብዣለሁ። በዚህ ውይይታችን ሁለቱም በአዲስ መስመር በመጡበት የፖለቲካ ተሳትፎ አነጋጋሪ በሆኑ ወቅታዊ የፖለቲካ አቋሞቻቸውና በመጪው ምርጫ ላይ ባላቸው ምልከታና የተሳትፎ እድል ላይ እንነጋገራለን። እስከ ውይይታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። እንግዲህ የዛሬ አመት ግድም በሶስትዮሹ ያብሮነት መስረታችሁና በሽግግር መንግስት አሳባችሁ ዙሪያ እዚሁ መድረክ ላይ ከነበረን ቆይታ በኋላ ይሄ እንግዲህ ከአመት በኋላ ሁለተኛ ቆይታችን ነው። የዛሬ አመት የነበረን ውይይት በጣም ብዙ ሰዎች ተመልክተውት ነበር። ብዙ ሰፊ ሐሳቦችን አንስተናል። እንደውም አንዳንድ ሶሻል ሚዲያ ላይ ፎቶግራፎችን ስመለከት ያ ተወልደቱ ለመጥቀስ ወይም ስለሳቸው ለመጻፍ የሚጻፉ ነገሮች በአብዛኛው ፎቶግራፋቸው የተወሰዱት ከዚህ ላይ ነውና ምናልባት ያ ፎቶ በጣም ቆንጆ ነበር መሰለኝ። እነጥ ነው ስካውን ድረስ የሚያገለግለ ነውና እንደ ለማስተዋወስ ያክል ነው የዛሬ አመት አብራን እንዳለንና አሁንም እንግዲህ እስኪ ከአመት በኋላ ብዙ ለውጦች ተከታትለዋል። እነሱን ነገሮች በጋራ እንድንቃኛቸው ነው የዛሬውን ያቢ ጉዳይ ውይይት በእናንተ ለመክፈት የፈለኩት። እስኪ ውይይታችንን ቀለል ባለ ወሬና ማሻውና በሀገራችን የዲሞክራሲ ተቋማት ግንባታ ላይ መልካም ጅምሮች እየታዩ እንዳሉ ብዙዎች አስተያየት ሲሰጡ ይደመጣል። የምርጫ ቦርድን ጉዳይ በኋላ ስለምናነሳው ለጊዜው ይቆየንና እንደ ምሳሌ በፍርድ ቤቶችና በሰብአዊ መብት ኮሚሽን አካባቢ እናተኩር። እናንተ በፖለቲካ ተሳትፎ ያላችሁ በኢህአዴግ አሁንም ናችሁ፣ በኢህአዴግ ለበርካታ ጊዜ እስር ቤት ደጃፎችን ያያችሁ ፖለቲከኞች ናችሁ፣ ከለውጥ ወዲህም ታስራችኋል። በፖሊስ ቀርቦባችሁ የነበረው ክስ የከባድ ወንጀል ክስ ነው። ነገር ግን ጉዳዮቻችሁን የተመለከቱት ፍርድ ቤቶች ክሶቻችሁን ሁሉ ውድቅ በማድረግ በነጻ አሰናብተዋችኋል። ሰብአዊ መብቶች ኮሚሽን በተለይ በማይካድራ ጭፍጨፋና መንግስት ያለ አይመስልም ነበር በሚል ርዕስ በመተከል እልቂት ላይ ያወጣቸውን የጥናት ሪፖርቶችን መቼም አንባችሁታል ብዬ አስባለሁ። የማረሚያ ቤቶችን አያያዝ በተመለከተ ያው ገብታችሁበት ስለወጣችሁ ምን ይመስል እንደነበረ እናንተም ገምግማችኋል። እንግዲህ እነዚህ ነገሮች ካለፈው ዘመን ጋር ስናነጻጽር በእነዚህ ተቋማት ነጻነት ላይ በተለይ ከፖለቲካ ተጽዕኖ የመላቀቅ ምልክት ታይቷችሁ ከሆነ ብዬ ነው። የሀገራችን የተቋማት ግንባታ መልካም ደረጃ ነው ወይ ልንል በምንችልበት ሁኔታ እየሄደ ከሆነ አሁን ከጠቀስኩላችሁ የፍርድ ቤቶች፣ የሰብአዊ መብቶች ኮሚሽን፣ የማረሚያ ቤቶች ወዘተ እናንተም ሌሎች ካያችኋቸው ጉዳዮች እንነሳና እንደው ምናልባት መሻሻል አለ ወይ ብለን እናስባለን ነው የሚለውን ከማል ጀምር አለ እንግዲህ አጠገቤ ካቶ ይልቃል እንነሳ። እንግዲህ ሁለት አይነት ነገር አለ። ምንድነው በፊት የነበረው ፓርቲ ዲሞክራሲያዊ ማዕከላዊነት የሚባል ነገር ስለነበረ ሁሉም ነገር በትዕዛዝ ስለሚፈጸም እነሱ የፈለጉትን ነገር ለማሳለጥና የፈለጉትና በፈለጉት አይነት ነገሮች እንዲሄዱ የማድረግ ነገር አለው። ስለዚህ ጭቆናውም ሆነ የሚፈጠረው የሐሰት ክስ
ሂደቶቹን ጠብቆ መልክ ባለው መልኩ እንዲሄድ የማድረግ አይነት አዝማሚያ ነበረው። ባሁኑ ጊዜ ግን ለቀቅ ያለ ነገር ያለ ይመስላል። በተቋም ደረጃ ባፈጻጸምና ባሰራር ግን እንደውም ዝርክርክነቱና በምንም አይነት ቅድም የተከስከው ቃል መንግስት አለ የሚያስብለው ነገር ተቋማት የበለጠ ተዳክመው ይሄ ፕሮፌሽናሊዝሙ ዲሲፕሊኑ የስራ ፕሮሲጀሩ ምኑ የባሰ ኢትዮጵያ እንደው ገና እንደ አዲስ ወይ ማገር ሊመሰረት ዝም ብሎ ከባዶ የተነሳ የሚመስል አይነት ነገር ያለው ሱ ያሳዝነኛል። ኢትዮጵያ ረጅም ጊዜ የሀገረ መንግስት ታሪክ ያለው ሀገር ነው። ዲሲፕሊን ዲሆን ሀገር ነው። ህዝቡ መንግስትንና ህግን የማክበር መንግስታዊ የሆነ ህዝብ ነውና ለዛ ህዝብ ግን በተቋማት አካባቢ የምታየው ነገር ሁሉ ከቅርብ ጊዜ ወዲህ እኔ በዛ አዝኛ ነው የመጣሁት። እንደ አዲስ ሀብለን የምንጀምር ነው ይመስለው። እንደው እንደ ምሳሌ ብጠቅስል የኔ ባንክ አካውንት እስካሁን ድረስ ነጻ ሁኜ ወጥቼ ከወጣሁ እንግዲህ ከ6 ወር አካባቢ ሊሆን ነው አልተከፈተም። ዛሬ ሁሉ ቼክ አድርጌ ነበር ኤቲኤም ስመጣ እና ይሄ ምንድነው ከወንጀል ነጻ ነው ተብዬ ተፈታው። ከዛ በኋላ ፍርድ ቤት እንደገና ይከፈትልኝ ብዬ ያመለከትኩ ፍርድ ቤቱ ይሄንን ነገር ለማጣራት እንግዲህ አቃቢ ህግ ቢለቀቅለት አልቋወምም አለ። ግራ ቀኙን አይቼ ውሳኔ ለመስጠት ለ15 ቀን አለ ፍርድ ቤቱ። እግዚአብሔር ያሳየኝ እንግዲህ አሁን አቃቢ ህግ አልፈልገውም ብሎ ነጻ ይወጣ ሰው ቢለቀቅለት ችግር የለም ካለ 15 ቀን ዳኛ የሚቀጥርበት ምንም ምክንያት የለም። መጀመሪያም ፖሊስና አቃቢ ህግ ነው እንዲዘጋ የሚያደርገው አይደለም። ይሄ ማለት እንግዲህ ዳኛው እንግዲህ ቅድም አንተ እንደጠቀስከው የኛ ስም በተደጋጋሚ የሚነሳ ስለሆነ እንደዚህ ሰው የአካውንት ዝም ብዬ በህጉን ተከትዬ ነጻ ነው ብል ሌላ ጣጣ ይመጣብኛል ብሎ ስልክ ምንም ይጠብቅ ነበር ማለት ነው። በእኔ እምነት እንጂ ከህግ ጋር ፖሊስ አልፈልገውም ካለ አቃቢ ህግ አልፈልገውም ካለ ደብዳቤ ቢለቀቅለት አልቋወም ብሎ ካመጣ ዳኛው መጀመሪያውንም እሱ አላዘዘም። ስለዚህ 14 ቀን ቆየ። ከዛም በኋላ ደግሞ ፍርድ ቤቱ ወሰነና ወደ ባንክ ተላከ። ባንክ ከተላከ 10 ቀን አልፎታል፣ እስካሁን ድረስ አልተለቀቀም። ይሄን የሚያሳይ ምንድን ነው? ተቋማት በራሳቸው ወስነው እጃቸው ላይ ባለው መረጃ ላይ ብቻ መወሰን የማይችሉበት ያልተጻፈ ህግ መኖሩንና ይሄ ስለ ተቋማት ነጻነት የሚወራው ገና ብዙ የተዳከመና ብዙ ርቀት መሄድ ያለብን ነገር እንዳለ ነው የተረዳሁት። መላኩ አቶልደቱ በቅድሚያ እድሉ ስለተሰጠን ከልብ ነው የምናመሰግነው። አንድ ርማት አቶ መላኩ ያቀረብከው ላይ እኔ 2 ክስ ነው የነበረብኝና በአንዱ ነው ነጻ የተባልኩት። የህገወጥ መሳሪያ ታጥቃል በሚለው ፍርድ ቤቱ አከራክሮ ማጣራት አድርጎ ከወንጀሉ ነጻ መሆኔን ውሳኔ ሰጥቷል። ሁለተኛው ግን በዚህ በመንግስት ግልበጣ የቀረበብኝ ክስ ገና ፍርድ ቤት ነው ያለው፣ አልተቋጨም። የመንግስት ግልበጣ ነው የሚለው ክስ? አዎ። እና አልተዘጋም። ህገ መንግስታዊ ስርዓቱን ግልብጣል ነው የሚለው። እሱ ላይ ክርክር ላይ ነው፣ ክርክር ላይ ነው ገና። ስለዚህ እሱ ምናልባት የተሳሳተ ኢንፎርሜሽን እንዳንሰጥ ብዬ ነው። እንግዲህ ምንድነው አንዱ ለውጥ ስንጠብቅ የነበረው ለውጥ በኢትዮጵያ ደጋግመን እንደምንለው የስርዓት ለውጥ ነው። አንድ ስርዓት ደግሞ የሚገለጸው በዋናነት በውስጡ ባሉ ተቋማት እና በውስጡ ባሉ ህግጋቶች፣ አሰራሮች ነው የሚገለጸው። ስለዚህ ይሄ አዲስ ለውጥ መጣ ሲባል መሰረታዊ ለውጥ ይኖራል ብለን የጠበቅነው ከተቋማት ግንባታ አንጻር ነበረ እና እሱም በከፍተኛ ትኩረት ነው ስንከታተል የነበረው። ግን እንደ አንድ የፖለቲካ ሰው እንደ አንድ ዜጋ መከታተል የምንችል መሆኑ እንደተጠበቀ ሆኖ ደግሞ እስር ቤት በመግባታችን ዋና የሚባሉ በተለይ ከዲሞክራሲ ግንባታ ጋር ተያያዥነት ያላቸው ፖሊስ፣ አቃቢ ህግ፣ ፍርድ ቤት፣ ሚዲያ እንደው እነዚህን አራቱ መሰረታዊ ናቸው። እነዚህን እንዲሁ ዝም ብለን እንደ ተመልካች ሳይሆን እስረኛም ሆነን ማየት ችለናል እና በፊት የነበሩን ጥርጣሬዎች፣ አንዳንድ ተስፋዎች ስህተት እንደሆኑ የተረዳንበት ሁኔታ ነው ያለው። ለምሳሌ ከዳኛ ብንጀምር የዳኝነት ስርዓቱ ያው 27 ዓመትም ችግር የነበረበት ነው። ግን ለማስመሰል ይሞከር ነበር ቢያንስ በ27 ዓመቱ እኛ ነጻ ዳኞች ነን፣ በህጉ መሰረት ነው የምንዳኘው የምንፈርደው፣ ከዛ የተለየ
ሌላ የሚገዛ ነገር የለም ብሎ ለማስመሰል አትሊስት ይሞክር ነበር። ለምሳሌ አሁን በእኔ ተጨባጭ ሁኔታ በ27 አመቱ ስርዓትም ስታስር ነበር 5 ጊዜ ታስር ያለው። አንድ ምሳሌ በጠቅስልህ ሽዋሮቢት በታሰርኩበት ወቅት ለ50 ቀን ፍርድ ቤት አልቀረብኩም ነበር እና ፓርቴ የአካል ነጻ የማውጣት ፋይል ከፈተ እዚህ አራዳ ፍርድ ቤት። ችሎት ያን ፋይል አቀረበ። ዳኞች የአዲስ አበባ ፖሊስ ኮሚሽነር የነበረውን ሰው በወቅቱ ኮሚሽነር ታደሰ ይባላል አስጠርተው ባስቸኳይ፣ ምክንያቱም 50 ቀን የት እንዳለው አይታወቅም ነበር፣ ባስቸኳይ ይሄን ሰው ፍርድ ቤት አቀረቡ። ማታቀርብ ከሆነ ብለው የእስር ማዘዣ ጻፉ። አሁን ከዛ በፊትም ወይም ከሀጫሉ ሞት ጋራ ተያይዞ በሺ የሚቆጠር ሰው ያላግባብ ሲታሰር አንድ ዳኛ እንዲህ አይነት ውሳኔ በፖሊስ ላይ ሲወስን አላየሁ። አየህ፣ ተወሰነበት ከሸዋሮቢት በማግስቱ እኔን አራዳ ፍርድ ቤት አምጥቶ አቀረበ። ፍርድ ቤቱ በነጻ ለቀቀኝ። የፍርድ ቤቱን ውሳኔ ተቀብለው ከ15 ቀን በኋላ ነው እንደገና ያሰሩኝ። አየህ፣ አሁን እንግዲህ ታስታውስ እንደሆነ አቶ ሰያ አብርሃ ፍርድ ቤት ከለቀቀው በኋላ ከፍርድ ቤቱ አጥር ግቢ ከወጣ በኋላ ፖሊስ እንደገና ያዘው። አንድ ኬዝ ነው ይሄን ኬዝ 15 ዓመት የፍትህ ስርዓቱ ጉድለት መሆኑን ለማሳየት ተጠቅመንበታል። እንዲህ አይነት ኬዞች ግን አሁን በፍርድ ቤት ዙሪያ በየቀኑ የሚደረጉ ናቸው። በየቀኑ በፊት አንዳንድ ጠንካራ ስም የሌላቸው ፖለቲከኞችም ቢሆኑ ወይም ከፖለቲካ ጋር በተያያዘ የሚያዙ ሰዎች እንደዚህ ፍርድ ቤት ከፈታቸው በኋላ ፖሊስ ደጅ እየጠበቀ እንደገና በተደጋጋሚ ጊዜ አስራቸው ነበር። ምናልባት አቶ ሲዬ ኬዝ ትንሽ ከፍ ብሎ ይሰማ ነበር፣ ኬዝ ካልሆነ በስተቀር ታዋቂ ስለሆኑ ትልቅ ኢሹ ነበር። ያኔ ለማስመሰል ይሞከራል ያልኩ ምንድን ነው፣ ምንም እኮ የስርዓቱ ችግር ነበረበት፣ ግን ለማስመሰል ይሞከር ነበረ። አትሊስት ከግቢው ትወጣለ፣ ሌላ ነገር ተፈጥሮ ነው። አሁን እኮ ይረካከቧል ነው፣ ፌዴራል መንግስት ለኦሮሚያ ያስረክባል፣ ኦሮሚያ ለፌዴራል መንግስት፣ ኦሮሚያ ደግሞ ዳኞች ከፈረዱልህ ደግሞ የዞኑ ወይ የወረዳው ደግሞ ይረከባል። በዚህ አይነት ነገር እየተቀባባ አሁን የኔን ጉዳይ ውሰድ ለምሳሌ፣ የዋስ መብቴ ከተጠበቀ በኋላ 4 ጊዜ ነው ፖሊስ የፍርድ ቤትን ትእዛዝ የጣሰው። 4 ጊዜ አንድም ጊዜ አላከበረም፣ እንግዲህ እስክፈታ ድረስ ማለት ነው። ይሄ እንግዲህ እኔ ታዋቂ ስለሆንኩ ነው እንጂ እኔ ታስሬ የነበርኩበት ጣቢያ ወይም ደግሞ በተለያዩ ፖሊስ ጣቢያዎች ይሄ በተደጋጋሚ በየቀኑ የሚሆን ነገር ነው። እና ዳኞቹ ራሱ አሁን ለማስመሰል አይሞክሩም፣ በግልጽ ይነግሩሃል። እኔ እኮ የዋስ መብትህን ባስጠብቅ ፖሊስ አይለቅህም፣ ምን ይጠቅማል? ስለዚህ መመሪያ እስከሚመጣ ድረስ ጠብቅ ይላል። አየህ፣ ማስመሰል እንኳ የማይሞከርበት ሁኔታ አለ ማለት ነው። እና ከፍትህ ስርዓቱ አንጻር ሰዎች በጣም በከፍተኛ ደረጃ በፍርድ ቤት ተስፋ ያጡበት ሁኔታ ነው ያለው። አሁን ፍርድ ቤት የምንቀርበው ሰዎች ብቻ አይደለም ዋስትና ያጣ ነው፣ ራሱ ዳኞች ዋስትና ያጡበት ሁኔታ ነው ያለው። ከሀጫሎ ሞት በኋላ በነበረው ሂደት የታሰሩ ዳኞች አሉ፣ ከችሎት ሲወጡ ታስረዋል። ለምን ይህን ወሰናችሁ ተብለው፣ የጊዜ ቀጠሮ አሳጠራችሁ ተብለው። አይ ዳኞች እንኳን ለእኛ መብት፣ ለዜጎች መብት ዋስትና ሊሆኑና ለራሳቸውም ዋስትና ያጡበት ሁኔታ ነው የተፈጠረው። ይሄ እጅግ በጣም አደገኛ ነው። የተቋማት ግንባታ አሁንም ቢሆን በሚፈለገው መጠን ብቻ ሳይሆን ሊሆን በሚገባው መጠንም መሻሻል እያሳየ አይደለም ወደሚለው ይወስደናል ማለት ነው። ግን የሰብአዊ መብት ኮሚሽንም በዛው እያነሳ ይሄም ሆኖ ደግሞ በየቀኑ በገሃድ የሚታየውን እውነት ደግሞ የፍትህ ሚኒስተር ወይም የጠቅላይ ፍርድ ቤት ፕሬዚዳንቱ ወጥተው ሁሉ ነገር በአግባቡ እየሄደ ነው የሚባልበት ሁኔታ ነው ያለው። ይሄ ትክክል ያለው ነገር ነው። አቃቢ ህግ እንዴ ድሮም የፈጠራ ክስ ይቀርባል፣ አሁንም የፈጠራ ክስ ይቀርባል። የአሁኑ ደግሞ የባሰ ነው። ምንም ከአንተ ጋር ግንኙነት የሌለው የተፈጠረ ክስ ይቀርብባል። አሁን እኔን ውሰድ፣ ትንሽ የሚነካካ ነገር ቢሆን ጥሩ ነው። አሁን የቢሸፍቱ ቄሮን አደራጅተህ አነሳስተህ ገንዘብ ረድተህ አሳምጸሃል ብሎ እኔን መክሰስ ምን ማለት ነው? ተጨባጭ ይሆናል ብዬ ነው ራሴን ማለት ነው እንጂ ይሄ እኔም መነሻ እንድታደርጉት የፈለጉት ካላችሁ ራሳችሁ ካለፋችሁበት። ፖሊስ ህግ አስፈጻሚ አካል ነው። ፖሊስ ከማንም በላይ መፍራትና ማክበር ያለበት የዳኝነት ተቋሙን ነው። ዳኞች እንድትወጣ ፈርደውልህ ፖሊስ አለቅም ይላል። አለቅም ለሚለው ደግሞ የሚሰጠው ሀሳብ ምንድን ነው ወይም ምክንያት? የበላይ ትእዛዝ ነው እንዳትለቅ ተብያለሁ አለቅም ምን ማለት ነው? እና የፍትህ ስርዓቱ ሶስት በል አራተኛና ዋናው ለእኔ
መገናኛ ብዙሃን ናቸው። በተለይ በመንግስት ስር ያሉ መገናኛ ብዙሃን እኛ በታሰርንበት ሰዓት ይደረግ የነበረው ፕሮፓጋንዳ እና ቅስቀሳ በጣም አሳዛኝ ነው። ፍርድ ቤት ቀርበን ሳይፈረድብን ወንጀለኞች እንደሆነ ተደርጎ ነበር በየቀኑ በዜና የሚሰራ። በኢንተርቪው መልክ ሰዎች እንዲቀርቡና የኛን ስም እንዲያጠፉ ሁሉ ይደረግ ነበር። ፈጽሞ የፈጠራ ታሪክ። አንዳንዶቹ ደግሞ የሚነግዱት በጋዜጠኝነት ስም ነው። ጋዜጠኛ ከሌ ተብሎ ኢንተርቪው አድራጊ ሆኖ አይደለም፣ ኢንተርቪው ተደራጊ ሆኖ የኛን ስም እንዲያጠፋ ይደረጋል። አሁን እኔን ማዘዣ ወጥቶብኝ ተፈልጌ እንደጠፋው እና ታድኝ እንደተያዝኩ ተደርጎ ነው በመገናኛ ብዙሃን የተነገረው። እኔ ግን ስልክ ተደውሎ ነው የተጠራሁት። ነገ የቢሾፍቱ ፖሊስ ስለሚፈልግ ፌዴራል ፖሊስ መጥተህ ሪፖርት አድርግ ተብዬ ሻንጣዬን ይዤ ነው ሄጄ የታሰርኩት። ፕሮፓጋንዳው ግን በጣም የሚያሳዝን ነበር እና እስር ቤት ሆነን ይደረግ የነበረው ቅስቀሳ ወንጀለኞች እንደሆን ይሄ በጣም የሚያሳዝን ነገር ነው እና አሁን ወጣን ከእስር ቤት። ለምሳሌ ይልቃል ከእስር ቤት ወጣ ሊወጥቻለሁ። ድሮ ሚዲያ እንግዲህ በታክስ ከፋዩ ገንዘብ የሚተዳደረው ፐብሊክ ሚዲያው እሱን ነው እያልኩ ያለሁት። በብዙ ጉዳይ በ27 ዓመቱ ስርዓት ይጠይቁናል፣ ኢንተርቪው ያደርጉናል፣ ውይይት ላይ እንሳተፋለን። ከዛ በኋላ ምንድነው የሚያደርጉት? ብልት ያወጡለታል። የሚፈልጉትን ያቀርቡታል፣ የማይፈልጉትን ቀንሰው ያቀርቡታል፣ ወይ ዲስቶርት ያደርጉታል። ይሄ ነበረ ሮሯችን፣ ለምን እንዲህ ታደርጋላችሁ? ወይም ደግሞ ካልፈለጉት የተለያየ ሰበብ ይነግሩና ያስቀሩታል። ብታምንም ባታምንም ከእስር ቤት ከወጣሁ ጀምሮ አንድም ከኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮ፣ ፋና፣ ዋልታ እኔን ስልክ ደውሎ በዚህ ጉዳይ አስተያየት እንፈልጋለን ያለኝ የለም። በሰርኩላር ነው የተዘጋው። ምን ማለት ነው? እና ወደ ተሻለ ነገር እየሄድን ነው አይደለም? ይሄ ነው እኛ ትልቅ አሁን በጣም የሚቆጨን ነገር ይሄ ነው። በሰው ስህተት ሊኖር ይችላል አይደል? አንድ ሹም፣ አንድ ዳኛ፣ አንድ አቃቢ ህግ፣ አንድ ጋዜጠኛ ስህተት ሊሰራ ይችላል። መቼም ቢሆን ይሄን ማስቀረት አትችልም አይደል? ተቋም ግን ቢያንስ ተቋም ግን በአንድ ጊዜ ንጹህ ልናደርገው አንችልም። ግን ቢያንስ ከጊዜ ወደ ጊዜ የተሻለ ነገር ማየት አለብን። ወደ ባሰ ነገር መሄድ የለብንም። አሁን በጣም የሚያሳዝነው ነገር ወደ ባሰ ነገር ነው እየሄድን ያለ ነው። አንዳንዱን ኋላ ታነሳዋለሁ። የሰብአዊ መብት ኮሚሽን ጉዳይ በግሌ ይቅርታ በጣም ማንሳት አለብን። በእውነቱ እንግዲህ ይህም ሁሉ ሆኖ ደግሞ አንዳንድ ደግሞ ተስፋ ሰጪ ነገር ታያለ። እኔ አሁን የሰብአዊ መብት ኮሚሽን በጣም በሚገርም ሁኔታ እስር ቤት መጥተው ተከታትለውኛል። እኔን በሚመለከት መግለጫዎች አውጥተዋል። እኔን በሚመለከት አይደለም፣ አጠቃላይ ሀገሪቱ ውስጥ ያለውን ሂደት ነው በሚመለከት በጣም ከምንጠብቀው የተሻለ መግለጫ ሲያወጡ እያየን ነው። ምርመራ ሲያካሄዱ እያየን ነው። ፕሮፌሽናል የሆነ ስራ ሲሰሩ እያየን ነው። የተሟላ ነው እያልኩ አይደለም፣ ውለት የለውም እያልኩ አይደለም። ግን ቅድም እንዳልኩ እኔ በአንድ ጊዜ ሁሉም ነገር ይለወጣል ብዬ አልጠብቅም። ግን ኢንክሪመንታል በሆነ መልኩ ለውጦች ማየት አለብን። እሱ አበረታች ነው በእውነት። ስለዚህ ሌሎች እንግዲህ ይህን ለውጥ ምን አመጣው? ግለሰብም ሚና አለው ማለት ነው፣ ወይም ግለሰቦች ሚና አላቸው ማለት ነው። ስለዚህ ሪሊ እንደው ጭራሽ ምንም ነገር የለም ለማለት አይደለም። አንዳንድ በጎ የሆኑ ዳኞችም እኮ አሁን እዚህ የምታይን እኮ ለቀውን ነው እዚህ የተቀመጥ ነው አይደል? የሉም ማለት አይደለም፣ አሉ። ግን በአጠቃላይ ስናየው ግን ወደ ተሻለ ነገር ከመሄድ የበለጠ ወደ ባሰ ነገር እየሄድን ነው። እንደው ከዚህ ከእስር ጉዳዩ ሳንወጣ አሁንም እርሶ ጋር ነኝ አቶ ልደቱ። አጥርተን የምናልፈው አንድ ጉዳይ አለ እዚህ ጋር የመታሰራችሁን ነገር ስናነሳ፣ በእርግጥ በፍርድ ቤት በነፃ የተለቀቁበት ኬዝ ነው። ቅድም እንደጠቀሱት ህገወጥ ጦር መሳሪያ ይዘው መገኘት ያቀረቡት ማስረጃም ታይቶ በዛ መሰረት ፍርድ ቤቱ ግራና ቀኙ መርምሮ እንደማያስከስሶ እና በነፃ እንዳያስከስሶትም ብሎ በነፃ አሰናብቶታል። ግን ክርክር አስነስቷል ጉዳዩን በተከታተሉ ሰዎች ዘንድ። ፍርድ ቤት ቀርበው ሳለ በነበረ ክርክር በእጆ የተያዘው ሽጉጥ ህጋዊና በ1997 ዓ.ም የቀድሞ የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ያስታጠቀው መሆኑን ነበር ለፍርድ ቤቱ የተናገሩት። በመጨረሻ ሽጉጡ የደህንነት አገልግሎቱ ምክትል ኃላፊ በሳቸው ስም የተመዘገበ ሆኖ ተገኝቷል። ያንንም ፖሊስ እንደ ማስረጃ አድርጎ አቅርቦበት ነበረ። ብዙዎች አቶ ልደቱ ቀድሞ በተቃዋሚ ስም ከኢህአዴግ ጋር ይሰሩ ነበር ብለው ለሚያቀርቡት መላምት ይህንን የእርስዎን ቃል በዋቢነት ሲያቀርቡና ሲያሳዩ በማስረጃነት ሲያሳዩ አይቻለሁ። በ1997 ዓ.ም ተቃዋሚ ሆነው ሳለ ያሳድዶ የነበረው መንግስት፣ ለዛውም የደህንነት መስሪያ ቤቱ ለምን ብሎ ሽጉጥ አስታጠቆት የሚለው ጥያቄ የኔም ጭምር ነው። አንደኛ 97 አይደለም 98 ነው። 98 የፓርላማ አባል ነው የነበርኩት እኔ
እና ታስተውሳለህ በ97 በነበረው ምርጫ ምክንያት ፓርላማን ንግባ በሚለው በተፈጠረው ያስተሳሰብ ያቋም ልዩነት ከፍተኛ የሆነ ያሉባልታ ዘመቻ በኔ ላይ ይካሄድ ነበር እና ህይወቴ ራሱ እንቅስቃሴ ከፍተኛ የሆነ አደጋ ውስጥ ነው የነበረው እና ያኔ ፓርላማ ባል ነኝ አመለከትኩ እኔ ከፍተኛ የሆነ ስጋት ውስጥ ነው ያለሁት ምክንያቱም በግልጽ ዛቻዎች ነበሩ የግድ ያዛቻዎች ሁሉ ገለዋለን የሚል ምታስተውስ ይመስለኛል ከውጪ ወደ ውስጥ በሚተላለፉ ሬዲዮ ቴሌቪዥኖች ሳይቀር መገደል አለበት የሚል ለምሳሌ አንዳንዶቹ ልክ ሰው እንዲያደርግ ማለት ነው በድንጋይ ተወረወረበት ቤቱ ተቃጠለ እንደዚህ ሆነ የሚል ይደረግ ስለነበረ ስጋት ስለነበረ ለመንግስት አመለከትኩ እና እንደዚህ መንግስት ባለስልጣን የሆኑ ሰዎችን ጥበቃ የማድረግ ኃላፊነት የደህንነት ጉዳይ ነውና ለነሱ ነው ማመልከትም ትችለው ተባልኩ አመለከትኩ ሳመለከት አንተ የፓርላማ አባል ጥበቃ ማድረግ የምንችለው የፖለቲካ ምራቾች ተሽዋሚ ለሆነናቸውና ልናደርግላችሁ እንደዚህ አይነት የደህንነት ስጋት ካለ ልናደርግ የምንችለው መሳሪያን ተጠቅመን ማድረግ ነው አሉኝ አለ ሆይ መሳሪያ አሉኝ ከአባቴ ወረስኩት መሳሪያ አለ ግን የሚሰራ አይደለም ከ50 አመት በላይ እድሜ ያለው ነውና አይሰራም አልኳቸው መሳሪያ እንትን ሽጉጥ እንደሚሰጡኝ ነገሩ ይሰጡኝ ፍቃድ ማውጣት ይችላልው ወይ በዚህ አልኳቸው ይሄ ለመንቀሳቀስ የሚችል ከሆነ አዋሉኝ ሄድኩኝ አዲስ አበባ ፖሊስ ኮሚሽን የደህንነቱ መስሪያ ቤት ከፖሊስ ኮሚሽነር ኮሚሽን ጋር ተነጋግረው ፖሊስ ኮሚሽን ደግሞ የፌደራሉ ማለት ነው ለአዲስ አበባ ፖሊስ ኮሚሽን ጋር ተነጋግረው ያለብኝ የደህንነት ስጋት ተረጋግጦ ፍቃድ እንዳወጣ ተፈቀደልኝ በአጋጣሚ ሆኖ ያሁን የደህንነቱ ምክትል ኃላፊ የነበሩት ያኔ የፖሊስ ኮሚሽነር ነበሩ አንዱ ምስክር አድርጌ ጠራኋቸው አሁን ለአዲስ አበባ ፖሊስ የፌደራሉ ከአዲስ አበባ ጋር ተነጋግረው ነው ከዛ ያሽጉጥ ይዤ ሲሄድ ቁጥር የለውም አርጅቶ የዛገ ሆኖ ቁጥር የለውም አዲስ አበባ ፖሊስ ኮሚሽን ቁጥር እስከሌለው ድረስ አልመዘገበም ሄጀ መልሼ እንደገና ሪፖርት አደረኩ የለውም ተባለ ከዛ ሌላ አሁን ይሄ የተከሰስኩበት ሽጉጥ ማለት ነው እሱን አውጥተው ሰጡኝ ቁጥር አለው እሱ አሁን ማውጣት ይችላልው ስል ነው ያኛው በመስሪያ ቤታችን የተመዘገበ አልነበረ ይሄ በመስሪያ ቤታችን ንብረትነት የተመዘገበ ስለሆነ ትይዘዋለህ እንጂ ፍቃድ ልታወጣበታለህ ሁለት ባለቤት ነው ኦሬዲ ሁለት ባለቤት እንዳይኖረው አዎ ስለዚህ እንዴት ተጣድገው ይዤው መንቀሳቀስ ይችላልው ምንም ልንረዳህ አንችልም የጸጥታ ኃይሎች ይሄን ይዘህ ስትንቀሳቀስ ከያዙህ ሪፖርት አድርግለኛ እኛ እንነግራቸዋለን ችግሩ የመንግስት ስለሆነ ፍቃድ ልታወጣበታለህ አትችልም በዚህ መልኩ ነው ያስኩት መንግስት ፎርም ሞልቼ ነው ያስኩት ስራ ቤቱ የሚያስሞላውን ፎርም ፈርሜ ነው የተረከብኩት መንግስት ይሄን ያቀርብ በራሱ ንብረት ነው እንግዲህ የከሰሰኝ በዛን ጊዜ ላይፍ ትሬትኒንግ የሆነ ለህይወት አስጊ የሆነ ስጋት ነው ውስጥ እንዳለ ሲሆን you know ጥበቃ ሊደረግልኝ ይገባ ነበር ዜጋ ነኝ የፓርላማ አባል ነኝ ይሄን ማድረግ ካልቻሉ ደግሞ ነው ያነሳራ የሰጡኝ አይደል በሚያውቁት የራሳቸው ንብረት በሆነ መሳሪያ ነው የከሰሰኝ ያውቃሉ ይሄን ለፖለቲካ ጥቅም ለማዋል ስለተፈለገ ነው እንጂ ያውቃሉ ያን አይደለም አሁንም ቢሆን እኔ መንግስት ጥበቃ ሊያደርግልኝ ይገባል ብዬ አምናለሁ ግን ሰዎች ያሉ ባልታም ያወሩት መገንዘብ ያለባቸው ለምሳሌ ታስተውሳለህ የዛሬ አመት ገደማ ክትትል ተደረገብኝ በማላቃቸው መኪኖች ዛቻ ደረሰብኝ ደህንነት ቢሮ ነው ሄድኩ አመለከትኩ ታርጋ ቁጥራቸውን ሰጠው እንደዚህ አይነት መኪኖች እየተከታተሉኝ ነው ስለዚህ የምታውቁት ነገር ካለ ነገሩኝ ወይ እናንተ ከሆናችሁ አይደለንም አሉ ታላማ ነው ያለኝ ይችላል ስለዚህ ህይወት ያደጋ ውስጥ ነው ማለት ነው አጣርተን ለዚህ ጉዳይ መልስ እንሰጣለን ይሄን ግሪሆን የዛሬ አመት ነው እና የዛሬ አመት ይጄ ደህንነት ይሄን ስላመለከትኩ ደህንነት ጋር አብሬ ሰራለሁ ማለት ነው ከዛ በኋላ ከሐጫሉ ሞት በኋላ የፌደራል ፖሊስ መጥቶ ነው ከቢሸፍቱ ከቤቴ አጅቦ እዚህ አመጣ አይደል ይሄን ገልጬ አለሁኝ እኔ ይሄን ስለተደረገ የዚህ ስራት ጋር አብሬ እየሰራሁ ነው ማለት ነው የደህንነት ሻን መስጠት ያለበት ለማንኛውም ዜጋ የመንግስት ኃላፊነት ስለሆነ እና መቼም ቢሆን እኔ ማምነው አሁንም ቢሆን ያለው የደህንነት መዋቅር የፖሊስ መዋቅር የብልጽግና ነው ብያለሁ የኢትዮጵያ ነው ብዬ ነው ማምነው ኦኬ ስለዚህ አንድ ችግር ሲደርስብኝ ሄጄ አመለክታለሁ እንደዚህ ጋር ማለት ነው እንደዚህ ብዬ ነው ማምነው ኦኬ ስለዚህ ይሄን ከያዴ ጋር አብሮ እንደመስራት አድርገው ቆጠሩት ምን ማረጋት ይችላል ግን ምን መሰለ አንዱ የነበረ ይመስለኛል ኋላ ሳስበው ምንድነው እንደምክድ አድርገው ያሰቡ መሰለኝ እንደምደብቅ አድርገውና ያን ለማረክ ፈልገው መሰለኝና እኔ ገና ቃሌን ስሰጥ ያመሰረው በጀ እንዳለ የመንግስት እንደሆነ ተቃዋሚ ሆነው ሌሎች ተቃዋሚ ፓርቲ አመራሮች ያላገኙትን ፕሪቪሌጅ ወይም ደግሞ ሌሎቹ ያልተጠቀቁትን አቶ ልደቱ እንዴት መሰሪያ በደንነቱ መስሪያ ቤት ለዛውም በሹሙ
እንዴት ተሰጣቸው? ይሄ ከዚህ ቀደም አጥቶ ግን በመንግስት እየተጠበቁ ይሰሩ ነበር። አንድ ሽጉጥና 78 ጠባቂ ተመድቦላቸው 78 ክላሽ ተመድቦላቸው የሚታጀቡ ሰዎች አሉ፣ ተቃዋሚዎች አሉ። አይ ደሞ እንትኑ ምለ እኔ አሁን አሉባልታ መቼም በሌላውም ሀገር በዚህ በፖለቲካ ስም ባለው ሰው ላይ ይለጠፋል ምንም ነገር ግን ትንሽ ሶፊስቲኬሽን ቢኖረው ጥሩ ነው። አሁን ልደቱ ሲናገር የሰማሁት በየመስሪያ ቤቱ የተመላለሰው ምን ያለው ለማስመዝገብ ሄደው ያመለከተው ሳይ የደንነት ሳይሆን የደጅ ጥናት ነው ያደረገውና ደንነት ሰው ከሆነ kind of sophistication ነው። አንደኛው ሰው ሁለተኛው ሰው ማወቅ የለበት እና በየመስሪያ ቤቱ እየተጻጻፈ ምን ይያለ በዚህ ደረጃ የተደረገ ነገር የደንነት ስራ ስለ ደንነት እንደ የተለየ ስልጣን አይኖረኝም kind of ብዙ ሰው የማያውቀውና ምን እንደነነቱ ለደሱ ታዲያ በየመስራቱ ለመናገር አቶ መላኩ ካነሳው አይቀር በዚህ አጋጣሚ ህዝብ እየሰማ ህይወታችን አደጋ ውስጥ ነው። በፖለቲካ መልካከታችን ምክንያት ብዙ ዛቻ እየደረሰብን ነው። አሁን ሰሞኑን በተደረገው ውይይት ምክንያት በአደባባይ ወጥተው ተቀርጸውኩ በቪዲዮ ለደቱን ለሊት መከላከያ ከቤቱ አውጥቶ ሊገለው ይገባል ተብሎ ተሰራጨ። የሚዘቱብን ሰዎች አሉ። እነሱ ካልጠፉ ልደቱና ይልቃል በህይወት ካሉ ህዋትን አልቀበርነው ማለት ነው ብለው የሚናገሩና የሚጽፉ ሰዎች ያሉበት ሀገር ነው። እኛ ዜጋ ነን። በፖለቲካ መለካከታችን እንደዚህ አይነት አደጋ ሊደርስብን አይገባም። ማንንም የለንም ተባቂ ማንንም ሊያጠቃም ይችላል። ኦኬ ይሄን መጠየቅ መብት ነው በዜግነታችን። የደህንነቱ መስሪያ ቤት የፖሊስ መስሪያ ቤት የሚተዳደረው በህዝብ ሀብት ነው። ሁላችን በመንከፍለው ታክስ ነው። እኛ የፖለቲካ ሰዎች ሆነን ለሀገራችን አስተዋጽኦ እናደርግ ሰዎች ነን፣ ዜጎች ነን። የኛን ህልውና የመጠበቅ ጉዳይ መንግስት ኃላፊነት አለበት። የመንግስት ባለስልጣን ብቻ አይደለም መጠበቅ ያለበት። ቅድም እንደተባለው ግን ከመንግስትም አልፈው እነሱ የሚፈልጓቸው ተቃዋሚ ፓርቲዎችን ቤት ሰጥተው መኪና ሰጥተው መሳሪያ አስተጣቀው አጃቢ መድቦ ያስጠብቃሉ። የመንግስትን አስተሳሰብ አላማ አይደግፉም ለምንባለው ግን ህይወታችን አደጋ ውስጥ ነው። ባለፈው የውይይታችን ላይ ያየው ነበር ምናልባት ከተናገራችሁ በኋላ አሁን ራሱ ከዚህ በኋላ ለሚኖረን ሰላማዊ እንቅስቃሴ ዋስትና የለንም እና ሪስክ ወስደን ነው የተናገርነው ስትሉ ሰምቻችሁ ነበር። ወደ በኋላ አካባቢ ሰፋ አድርገን ምን ወያይበት ስለሆነ በሱ መግለጫችሁ ላይ ወደ ራሱ ስንመጣ በደንብ መንቃኙ ይሆናል። ለተመልካቾቻችን ረፍት ሰጥተን እንመለስ። ተመልካቾቻችን ውይይታችን ይቀጥላል። ሁላችሁም በእያላችሁበት እንድትጠብቁን በአክብሮት እንጋብዛለን። ተመልሰናል። ውይይታችን ቀጥሏል። አብራችሁን ሁኑ። እንግዲህ ብዙ ነገሮች ተቀይረዋል። የራሳችሁን ፓርቲ ተመሩ የነበራችሁ ሰዎች ዛሬ ፓርቲዎቻችሁ በመሰረዛቸው ያባልነት ፎርም በመሙላት በሌላ ፓርቲ ውስጥ ለመመዝገብ ተገዳችኋል። አቶ ይልቃል እስኪ እርሶ ልጠይቆት፣ እንዲያም ሆኖ በመግለጫችሁ መንግስት ጎዳው ብሎ አብዝቶ ተጠቀመን ስትሉ ነው የሰማሁት ባለፈው መግለጫችሁ ላይ። እስኪ ከዛን ጀምርና አልተጎዳንም በማለት ራስን ለማጽናናት ካልሆነ በስተቀር አቶ ልደቱ ለ27 ዓመት ኢንጂነር ይልቃል እንግዲህ በመጋቢት 2010 አካባቢ ጀምሮ ይመስለኛል ሲሰላ 3 አመት ለሚጠጋ ጊዜ ስትታገሉባቸው የነበሩ ፓርቲዎቻችሁ ተሰርዘው ያንድ ፓርቲ ተራ አባል ሆናችሁ ስትመዘገቡ ከዛ ራሳችሁ የሞራል ጥያቄ አንጻር ምንድነው የተሰማችሁ? የፓርቲዎቻችሁ መሰረዝ የፖለቲካ ተሳትፎ ደረጃችሁና ተጽዕኖ ፈጣሪነት መጠናችሁን አይቀንሰውም ወይ የሚል ጥያቄ አለኝ። እንግዲህ መቼስ ፓርቲ ሲሰረዝ ከዛ ጋር ተያይዞም ይመጣ ጉዳት አለ። ምክንያቱም የድርጅት ካልቸር ይመሰረታል፣ አባላት አሉ፣ በዛ ውስጥ ያሰረጽካቸው ሐሳቦችና አመነቶች ይኖራሉ። በዛ ሂደት ውስጥ በየደረጃው ያደገ መሄድ ሲገባው የተቋም ግንባታ መልሶ ከዜሮ መጀመር እንዳዲስ ወይም ደግሞ ሌላ እንደገና ከነበሩ ሰዎች ጋር ተቀላቅለ ሲሰራ ሂደቱና ደረጃውን ጠብቆ ያልሆነ ከሆነ ያ የተደከመበትን ነገር እንዳልነበር አድርጎታል ማለት ነው። ለተቋም ግንባታ፣ ለአስተሳሰብ ግንባታ፣ ለቲም ስፕሪት ያጣው ነገር ሁሉ ሲወድም ቀላል አይደለም። መንግስትም ያን የሚያረጋው ወደ ኋላ ለመመለስ ነው። በሌላው ወገን ግን እኛ አሁን የጠራቸው ሶስቱም ፓርቲዎች ኢህአንም፣ ህብረ ኢትዮጵያም፣ ኢዴፓም አብሮ መስራት እንዳለብን ወስነን ነገር ግን አብረን ለመስራት ስንወስን የምንሰራባቸው ነጥቦች ከዚህም በፊት ካንተ ጋር በኢንተርቪው እንዳደረግነው በየደረጃው የሚያድጉ መሆን እንዳለባቸው፣ መጀመሪያ መሰረቱ ሰፋ ያለ ግን ሉዝ የሆነ ሪሌሽንሺፕ ፈጥረን አንኳር በሆኑ ጉዳዮች ላይ እኛም ሶስታችንም ሌሎችንም ጨምረን የሀገራችን ሁኔታ በአሁኑ ጊዜ ከፓርቲ ፕሮግራም በላይ ስለሆነ እነዛን የሚያካትት አይነት አድርገን መስርተን
ጊዜ ያገኘና እየተዋወቅን በሄድን ጊዜ ቁጥር ቲም ኮሲቭነስ ይፈጠራል። ምንድነው የቡድን መግባባት ይፈጠራል፣ የጋራ ራዕይ ይኖራል። በዛ ሂደት ውስጥ ቲም ዴቨሎፕመንት ስቴጁን ያለፍን ስንሄድና የጋራ ራዕይ ሲኖረን ያስተሳሰብ መቀራረብ ሲኖረን ደግሞ ግንኙነታችን በየደረጃው ያደገ እንደሄድና ከዛ በኋላ እስከ ውህደት ድረስ እንደምንሄድ ወስነን ነበር። ሶ ይሄንን ወስነን ስንንቀሳቀስ የነበርን ሰዎች በአስቸጋሪ ሁኔታዎች ምክንያት አንዳንዴ ፌለር ለሳክሰስ ስቴፒንግ ስቶን የሚሆንበት ሁኔታ ሁሉ አለና ያንዳንዳችንን ጉባኤ ማድረግ፣ በዛ ውስጥ ምርጫ ቦርድን ፈቃድ ማግኘት፣ ከዛ ደግሞ የጋራ ጉባኤ ማድረግ፣ ሰነድ ማስጸደቅ፣ ይሄ እንደኛ መንግስት ሊያጠፋው ለሚፈልግ ኃይል ትልቅ ድካም የሚጠይቅ ነው። የገንዘብ ምንጩም ቦታ ማግኘቱም ከዛ በኋላ ደግሞ ምርጫ ቦርድ ይህንን ጉዳይ ማጽደቁም እኛ ሊያጠፋን ከሚችል እና ከሚፈልግ ኃይል ጋር በምናደርገው ትግል ያንን ኔጌቲቭ ኤነርጂ ቀንሶልናል። ስለዚህ አንድ ላይ መሆን መልካም ከመጥፎ ጥሩ አጋጣሚ የወጣው ነገር ነው ብዬ ነው የማምነው። አስተዋጽኦአችሁን አይቀንስም ወይ ታዋቂነታችሁን ካልከው፣ እኔ በምንም አይነት አንድ ሰው በየትኛውም ሁኔታ ውስጥ ቢሆን የሚያስበውና የሚያምነው ግልጽነት ካለበት፣ ራዕዩ አገራዊ ከሆነ፣ የግል ፍላጎት ከሌለበት በስተቀር የፓርቲዎች መለዋወጥ ፓርቲ እኔ ኢንስትሩመንት ነው። አላማህን ወደፊት ይዘህ የምትራመድበት እንደ መኪና ነው። ከተሰበረ ከተበላሸ መኪና ቀይረህ የአላማህን ጉዞ መቀጠል። እኔ በየትኛውም በተጻፉ የሊደርሽፕ መጽሐፎች ውስጥ ሁሉ ድርጅት የዓላማ መሳኪያ መንገድ እንጂ ራሱ ግብ አይደለም እና በዛ ምክንያት የምርጫ ቦርድ ፊርማ ስለሌለና ስላለንም የሚቀርም የሚያንስም ነገር የለም። ምናልባትም እልህ ፖዘቲቭ ኢነርጂ ጨምረህ ፖዘቲቭ እልህ አድርገህ የበለጠ እንድንታገል ሊያጠፉን የሚፈልጉ ሰዎች በምን ያህል ርቀት እንደሚሄዱ ተገንዝበን እንዲህ አይነት ነገሮችን አጥበን የምንሄድበትን ከሂደቱ የተማርንበት እንጂ በምንም አይነት የእኛን አላማ ለሀገራችን ልናደርገው የፈለግነውን አስተዋጽኦ ወይም ደግሞ የእኛን ምንድን ነው መልካም ልህ ተስፋ በሚያስቆርጥ መልኩ የምንረዳበት ምንም አይነት ምክንያት የለም። እንደውም ብርታት ይሆነናል ብዬ ነው ማስበው። መላኩ አቶ ልደቱ፣ ኢዴፓ ሲነሳ መቼም የእርሶ ፊት ነው ሁሉ ጊዜ ሰው አእምሮ ውስጥ የሚመጣውና ኢዴፓ ደግሞ በኢህአዴግ ጊዜ ካልተሳሳትኩኝ ለ25 ዓመታት ያክል ከዛ በኋላም ቀዳሚ ከነበሩት ተቃዋሚ ፓርቲዎች አንደኛው ነው። አሁንም ተመዝግቦ የነበረ ፓርቲ ነው። ረጅም ጊዜ እንግዲህ አብረውት ከመኖሩት አንጻር እንኳን አይደለም የፖለቲካ ፓርቲ ቀርቶ የተመሰረተ አንድ ጥቂት ትንሽ ድርጅትም በኪሳራ ሲዘጋ የሚያሳድረው የሞራል ተጽዕኖ ይኖራል። ከዛ አኳያ አሁን እርሶ ፓርቲ የለዎትም። የፓርቲው ብሔራዊ ምክር ቤት አባልም የነበሩ አመራር ላይ የነበሩ ሰው ነዎት። አሁን እሱ ውስጥ አይደሉም ያሉት፣ በሌላ ፓርቲ ውስጥ አባል ሆነው ተመዝግበው ነው ያሉት። ይህንን ማለት ነው እንግዲህ ጉዳት ብዬ ስል በግሌ። አዎ፣ ግን ያው ይልቃል ብሎታል። እኔ እውነቱን ለመናገር ምንም እንትን ነው፣ አንድ ልጅ ትወልዳለህ፣ ብዙ ነገር ኢንቨስት አድርገህ ኮትኮተ ታሳድጋለህ። ያ ልጅህ ሲሞትብህ ሀዘኑ ጥልቅ ነው። ፓርቲም እንደዛ ነው። ብዙ ደክመንበታል። ሰው ሊያውቃቸው ላያውቃቸው ይችላሉ። ብዙ ሰዎች ሞተዋል በዛ ፓርቲ። ብዙ ሰዎች ቤተሰባቸው ተበትኗል። ብዙ ሰዎች ተሰደዋል። ዋጋ ተከፍሎበታል። ቀላል አይደለም። 93 ዓመተ ምህረት ብቻ 120 ከፍተኛ አመራሮች ነን ታስረን ከፍተኛ ችግር ውስጥ የነበር ነው። ከዛ ውስጥ ብዙ የጤና ጉድለት የገጠመው በዛ ምክንያት የተሰደደ ቤተሰቡ የተበተነ ብዙ ነው። እና ፓርቲ ሲፈርስ ምንም ችግር የለውም በሌላ ፓርቲ ውስጥ ገብተን እንቀጥላለን ብዬ ብልህ ማስመሰል ነው የሚሆነው። ለእኔ ልጅ እንደሞተበት ሰው ይሰማኛል። ግን ደግሞ ያው የትግል ጉዳይ ነው፣ የዓለም መጨረሻ አይደለም። ስለዚህ እንደ አንድ ታጋይ መንገድ መፈለግ ነው። አሁን ይልቃል እንዳለው መሳሪያ ነው ፓርቲ። ስለዚህ ብልሽት ሲገጥመው፣ አደጋ ሲገጥመው ሌላ ፈልገህ ጉዞውን ለመቀጠል የግድ መሞከር አለብህ። ግን እኔ የማየው ከኛ ወይም ከኢዴፓ ጥቅም አንጻር ብቻ አይደለም፣ ቅድም ካነሳው ከአጠቃላይ የተቋማት ግንባታ አንጻር ነው የማየው። ለአንድ አገር የዲሞክራሲ ግንባታ በጣም አስፈላጊ ከሆኑት ተቋማት ውስጥ አንዱ ተቃዋሚ ፓርቲ ነው። ለመርህ ለአገርና ለሕዝብ ጥቅም ታማኝ የሆነ ተቃዋሚ ፓርቲ
የሌለበት አገር በዲሞክራሲ ጉዞ የትም ሊደርስ አይችልም። ተቃዋሚ ፓርቲ የግድ አስፈላጊ ነው አንድ አገር የዲሞክራሲ ግንባታ። አሁን እየጠፋ ያለው ይሄ ነው። እንዳይኖር እየተደረገ ያለው ይሄ ነው። ስለዚህ በዚህ ረገድ ለምሳሌ 27 አመት የነበረብን ችግር ምንድነው? ቀደም እንዳልኩ አባሎቻችን ይገደላሉ፣ ይታሰራሉ፣ ከስራ ይባረራሉ፣ ማስፈራራት ይደርስባቸዋል፣ ብዙ ተጽዕኖዎች ይደርሳሉ። ግን እንደ ፓርቲ ህልውናችን ይቀጥላል። በዚህ ደረጃ በዚህ የጭካኔ መጠን በአንድ ቁራጭ ወረቀት ከዛሬ ጀምሮ የላችሁም ተብሎ ፓርቲ ተሰርዞብን ያቀ ብዙ ፓርቲው እንዲፈርስ እንዲዳከም ከውስጣችን ሰርጎ ገቦች እየገቡ ፋክሽን እየተፈጠረ አንጃ እየተፈጠረ እንድንዳከም ይደረጋል። በዚህ ሌብል ግን አይን ባወጣ መልኩ አይተናናቅና ይሄ አንዱ የተቋማት ግንባታ ላይ ያለ መሰረታዊ ችግር ነው። በምንም ተአምር ኢትዮጵያ ውስጥ የምንፈልገው አይነት ዲሞክራሲያዊ ስርዓት እንዲመጣ ከልብ የምንፈልግ ከሆነ ታማኝ ሆነ ለመርሁ ለሀገሩ ለህዝቡ ጥቅም ታማኝ ሆነ ተቃዋሚ ፓርቲ ይግድ አስፈላጊ በአንድ ገዢ ፓርቲ ብቻ የሚፈታ ችግር የለም። ያ ስላል ሆነ ነው የ27 አመቱ ስርዓት ይወደቀው። አሁንም በብዝግና ፓርቲ ብቻ የሚፈታ ችግር የለም። ኃላፊነት የሚሰማው የሀገርና የህዝብ ጥቅም የሚያስቀድም ምክንያታዊ የሆነ ፓርቲ ያስፈልጋል። እኛ ደግሞ ለዛፋናውቂ ነው የነበርነው። በጦርነት ማናምን በድንጋይ መወርወር ማናምን በኃይል አማራጭ ማናምን ሰላማዊ ትግልን መቻቻልን ውይይትን ድርድርን የምንደግፍ ነው የነበርነው። ለምንድን ነው እንዲህ አይነት ፓርቲ የሚፈርሰው? ሲሆን መረዳት ነው የነበረበት፣ መታገዝ ነው የነበረበት። ግን በደንብ ሰው እንዲረዳ የምፈልገው ምን መሰለህ፣ የፓርቲው መፍረስ አለ መፍረስ አይደለም ዋናው ነገር። 27 አመት ቅድም ያልኩህ ተጽዕኖ በፓርቲ አመራሮች አባላት ላይ ይደርስ የነበረው ጸረ ሰላም ናችሁ የተባለ ነው። ጦርነት ታውጃላችሁ፣ አመጽ ታነሳሳላችሁ፣ ከውጭ ጠላቶች ጋር ትተባበራላችሁ እየተባለ ነበረ የምንታሰረው ተጽዕኖ የሚደርስበት። የሚገርም ዛሬ ግን እንደዛ አይደለም። ጦርነትን ታወግዛላችሁ፣ ውይይት ድርድር ይካሄድ ትላላችሁ። የጋራ የሆነ ስትረጉሙት ማለት ነው እናንተ ኦፍኮርስ ምንም እኮ የታሰርነው በዚህ ነው። ተጽዕኖ እየደረሰብን እኮ ያለው ሰሞኑን ባደረግነው ቃለ መጠይቅ ምንድን ነው ያለው? በጦርነት ችግራችን አይፈታ፣ በሰላም በውይይት በድርድር ይፈታ እኮ ነው ያለው። አየህ ለውጡን አየኸው? በፊት አመፅ ታስነሳለህ፣ ጦርነት ትቀሰቅሳለህ፣ ከሻቢያ ጋር ትተባበራለህ፣ ከውጭ ጠላት ጋር ትተባበራለህ፣ በመንግስት ላይ ድንጋይ እንዲወረወር አመፅ እንዲነሳ ታነሳሳለህ እየተባለ ነበር በፈጠራም ቢሆን የምንከሰሰው። አሁን ግን እንዴት ጦርነት ታወግዛለህ? ለምንድን ነው የሽግግር መንግስት የሽግግር ሂደት ይፈጠር የምትሉት? ለምንድን ነው እንደራደር የምትሉት? ለምንድን ነው እንወያይ የምትሉት? አጠቃላይ የክሱ መንፈስ ሲጠቃለል እሱ ነው ነው የክሱ መንፈስ ብቻ አይደለም። ሰሞኑን እና ይልቃል ተገኝተን በውይይት የኢትዮጵያ ህዝብ መጠየቅ ያለበት እኮ ይሄን ነው። ወንጀል ሆነ እኮ አሁን የተለየ ሀሳብ ማራመድ። ሰላማዊ መሆን እኮ ወንጀል ሆነ። ስለ ሰላም መስበክ፣ ስለ ውይይት መስበክ፣ ስለ አገር አንድነት መስበክ ምንድነው ያልነው? ሰሞኑን የትግራይ ህዝብ የኢትዮጵያ ህዝብ ነው። በትግራይ ህዝብ ላይ የሚደርሰውን ተጽዕኖ ዛሬ በአደባባይ ወተን ማንቃወም ከሆነ የኢትዮጵያ አንድነት ችግር ውስጥ ይወድቃል፣ አንድነታችን ይጎዳል ነው አይደለም ያለው? ይሄን ማለት እኮ ተከሳችሁ እንዴስ? ተከሳችሁ የነገርኩ የግድያ ዛቻውን እኮ ሊደረሰብን በዘመቻ ኢንፎርማል ከሆነ ወይም ደሞ ኖ ኖ ኖ ለምሳሌ በቀደም ከሁለት ቀን በፊት ሂልተን ሆቴል አንድ የመንግስት ባለስልጣን አገኘኝ። እንዴ አንተ ምንድነው በዚህ መጠን ለምንድነው የምታከረው አለኝ። ምንድነው ያከረርኩት አልኩት። እንዴ እንደዚህ ብለኝማ ልለቅህ አልችልም፣ ቁጭ በልና እናወራለን አልኩት። ውይይት ስላልኩ ሰላም ስላልኩ ነው ያከረርኩት ብዬ ያስኩት። አንድ ነጥብ ሊጠቅስልኝ አልቻለም። ከዛ ምን እንዳለ ታውቃለህ? ኖ ኢሳያስ እንዴት እንደዚህ ብለህ ትናገራለህ አለኝ። የአገሬ ጉዳይ አይደለም እንዴ ለምንድነው የማልናገረው ስለው፣ እኔ እኮ ላንተ አስቤ ነው ይገልሃል አለኝ። እናንተ መጀመሪያ ስለ ኢሳያስ በማውራታችን የደህንነት ስጋት ሊገጥም እንደሚችል ከወዲሁ እናቃለን ብላችሁ ነው ከወዲሁ ተወጣችሁ? ይሄን የሚለኝ የኢትዮጵያ መንግስት ባለስልጣን ነው። ከኒው መጂን ባገሬ ኦፍኮርስ ኢሳያስ ሊገል እንደሚችል አውቃለሁ። ይህን ስለማውቅ ነው እያወገዝኩት ያለሁት። አይደለም እኔን የኢትዮጵያ ዜጋ የሆንኩትና እናማ በአደባባይ ወጥቼ የማወግዘውንና የራሱን የ30 ዓመት የትግል ጓደኞች የሚገልሰው ነው። ለዛ ነው ለኢትዮጵያ ይበጅ ሰው የምንለው።
ደረሳችን መጨረሻ ላይ ይሄን ርዕስ ይዘናል። ታሪካዊ ውይይት ነው ያደረግን ያለው ራሱ አለን እቺን ርዕስ በደም ስለያዝናት ኢንተርቴን የሚደረግበትን ቦታ ላይ በደም በስፋት እናወራበታለን። እንዳን ከነጫጭቦ ብዬ ስለዚህ ያሳሰበን ያለው አሁን ለምን ኢሃን ፈረሰ ለምን ኢዴፓ ፈረሰ አይደለም። የኢትዮጵያ የዲሞክራሲ ሂደት ትልቅ የሆነ መሰናክል ገጥሟል። አምባገነን እያዋለድን ነው በመጻፎ እንዳሉት ማለት ነው። እሺ እንግዲህ አሁን ወደ ምርጫ ወደ ፓርቲያቻችሁ መሰረዝ ጋር እንመጣና ቀድም ወደ በኋላ ላይ መለስባታለሁ ወዳልኩት የምርጫ ወርድ ጉዳይ በቅልል ነው። ሁለታችሁም ለፓርቲዎቻችሁ ከፖለቲካ መድረክ መሰረዝ ምክንያት ብላችሁ መጥቀሳችሁ ባንድም ሆነ በተለያየ አነጋገር የምርጫ ቦርድ ብልጽግና ፓርቲና ኢዜማ ጥምር የሴራ ውጤት ነው ካልተሳሳትኩኝ። በኢዜማ ላይ ስላላችሁ አቋም እንደገና በኋላ ደግሞ ሌላ ርዕስ ይዘን እንመለስበታለን። ብልጽግናንም ያው እንደ ፓርቲ ተቃዋሚው ስለሆናችሁ በሱ ጉዳይ ላይ አስተያየት እንድትሰጡ ብዙ አልጠብቅም ምክንያቱም በርካታ ጊዜ ተናግራችሁታል። ነገር ግን በቀድሞ የፖለቲካ አመራር የነበሩ በዛውም የተቃዋሚ ፖለቲካ አመራር በነበሩ ሰው በተለይም በትግል አብራችሁ ከነበሩ ሰው በሳቸው የሚመረው የኢትዮጵያ ብሔራዊ ምርጫ ቦርድ ብዙ መሻሻልን አሳይቷል እየተባለ ይነገር የነበረ በመዋቅር ደረጃም በሹመቱም እንደውም ብዙ ሰዎች የተገረሙበት እንዴት አንድ የቀደመ የፖለቲካ አመራር ለዛውም የተቃዋሚ አመራር የኢትዮጵያ ብሔራዊ ምርጫ ቦርድ እንዲመራ ቦታ ተሰጠው የሚል በወቅቱ እሳቸውን ኖሚኔት ላደረጉት ወይም ደግሞ ላጩት ለዶክተር አብይ አህመድም እንደምስጋናም የቀረበበት አወቃቀር ነበርና በዚህ ብሔራዊ ምርጫ ቦርድ ገለልተኝነት ላይ እምነት የላችሁም ማለት ነው? አቋማችሁስ በቦርዱ ላይ ምንድነው? ምክንያቱም ለመፍረሳችን ምክንያት ብላችሁ ከተቀሳችኋችሁ ሶስት አካላት አንዱ እሱ ስለሆነ ኢንጂነር አው እንግዲህ ይሁን መቼም መወቃቀስ መጀመሪያ ለደቱም እንዳለው የፖለቲካ ፓርቲዎች አስፈላጊነት በተቋማት ግንባታ ውስጥ የተለያየ አስተሳሰብ እንዲፈጠር ለማድረግ ነው። ያ የሐሳብ ትግል ሲሆን ዜጎችም ያን ሐሳብ መጀመሪያ ወስዱትና ይነጋገሩበታል እርስ በርስ ይሆናል። አሁን በበጎ ካየው ደግሞ በአንድ መልኩ የኛ ከሶስት ቀን በፊት የነበረው ኢንተርቪው የፈጠረው ነገር አዲስ እይታ ተፈጥሮ እንዲነጋገርና ሰው ለመጀመሪያ ስለሰማው ብስጭቱ ምንም ፓኒክ ሪአክሽን ቢኖርም ሾክ የማድረግ ነው ቫይብሬሽን አለ ናቹራሊ አንድ ነገር ለመጀመሪያ ጊዜ ሲሰማ መርዱና ሞትም እንደዛ ነው። እስኪብላላ ድረስ እንደዛ አለ። ሶ ይሄ መፈጠር እንግዲህ ምንድነው አዲስ እይታ ሲፈጠር ነው። እና አሁንም እኛ እንደው ዝም ብለን ለመወቃቀስ ብለን አይደለም ምርጫ ቦርድንም ስንወቅስ የግልልተኝነት ችግር አለበት እንል ፋክትስ አሉ ያንንም ያሳዩ የኢሃንን የፈረሰበትን ነውና ወይም ሰርዘነዋል ብለው ደብዳቤም እንኳ አይደለም በዋጅ ነው ዝም ብለው በፌስቡክ ነው የተናገሩት። ይሄን ያደረጉት መቼ ነው ብትለኝ ግንቦት ውስጥ ያኔ በአገራችን አስቸኳይ ጊዜ አዋጅ ታውጇል ኮሮና ገብቷል ምርጫም ይባለው ቀርቷል ምንም ነገር የለም። ግን ለኛም አልነገሩንም በፌስቡክ እነዚህ ፓርቲዎች ተሰርዘዋል ተባለ። ከዛ በኋላ ደግሞ ለአብሮነት አባል ድርጅቶች ኢሃን ስለተሰረዘ እንደገና ጉዳያችሁን ይፈለው ኢሃንን እንደለለ እዛ ውስጥ አድርገው ደብዳቤ ጻፉ። ሶ ግንቦት ለሄ 10000 ፊርማ የሚባለው የመጣው መጀመሪያ በአዲሱ አዋጅ መሰረት ለ2012 ምርጫ ከመመዝገባቸው በፊት ፓርቲዎቹ ማሟላት አለባቸው። ከዛም በኋላ ደግሞ ከምርጫ በኋላ በአዋጁ መሰረት አዲስ ጉባኤ ያደርጋሉ ተብሎ ያ ከምርጫ በፊት 10000 ፊርማ ይሟላ ተባለ። በዛ ሂደት ውስጥ እኛ አዲስ የተመሰረተን ስለሆነ ተለያየ ቦታ መንቀሳቀስ ስለማይቻል ሁለተኛ ነገር ደግሞ አሁን በዚህ ሂደት ምርጫ ማድረጉምና ለምርጫ መቸኮሉ አስፈላጊ እንዳልሆነ ይሄንን ምርጫ ቦርድ እንዲያስብበት ደብዳቤ አስገባን። ያንን ደብዳቤያችን ተቀብለው ያዙት። ከዛ በኋላ ግንቦት ለኛ ማን ነው መንግስት ምርጫውን አራዝሜ ስልጣን ላይ ቆያለሁ ሲል የሽግግር ሰነድ አጀንዳ በጣም ከፍተኛ ሆኖ መጣ። በየአደባባዩኛ መናገር ጀመር። መንግስት ስልጣኑን የሚያራዝምበት ምንም አይነት የህግ ድጋፍ እንደሌለው በሰፊው መናገር ጀመር። ጠቅላይ ሚኒስትሩ ወጡና የሽግግር መንግስት የሚሉ ሰዎች ብለው በጣም በረጅሙ ጦርነት እናውጃለን እንደዚህ እናረጋለን። እኛን ቀጥታ ስለ ሽግግር መንግስት ማየት ይችላል አሁን ወጥተው በጣም ከፍተኛ የሆነ ማስፈራሪያ የታዘለበት ንግግር አደረጉ። ከሳቸው ንግግር በኋላ ምርጫ ቦርድ ያንንና እነዛ ኦልሬዲ የተሰረዙ የተባሉ ፓርቲዎች የሉም ሊትራሊ እነዛ ከኛ ያንን ሰርዘናል ብሎ መጣ።
ሶ ይሄ እንግዲህ ከምርጫ ቦርድ ጋር ያለን ግንኙነት በህግ ነው፣ በደብዳቤ ነው፣ በተቋም ነው፣ ለኛ አላሳወቁም። ከዛ በኋላ ፓርቲ መቋቋም ሁልጊዜ ምንድነው የተከለከለ ነገር አይደለም። ማሟላትና ሪኳየርመንት ተጨማሪ አሟላ ለማለት ኮሮና ነው፣ አገር ተዘግቷል፣ አስቸኳይ ጊዜ አዋጅ ነው፣ በዛ ጊዜ ምርጫው ቆርቷል፣ ምን መጣና ነው በዛ ላይ። ዋናው ነገር ምንድነው የሽግግር መንግስት ሐሳብን ያነሳሉ። ስለዚህ ይሄን ፓርቲ ዲሚን ማድረግ ካለብን ዲሌጂቲማይዝ ማድረግ ካለብን ተሰርዟል፣ እንደውም ፓርቲ አይደሉም እንደዚህ ነው የሚለውን ፕሮፓጋንዳ ብቻ ነው የተፈለገው እንጂ ከዛ በኋላ የሌሎች ፓርቲዎች ደግሞ ተሟልቶ ተስተካክሎ ሌሎቹ አልፈዋል እኛ ወድቃችኋል ቢባል እኮ ሳቲስፋይ የሌሎችን ፓርቲዎች ለመመርመር አንድ አመት ፈጀበት እስከ ቅርብ ጊዜ ድረስ። በዛ ጊዜ ውስጥ ይሄን መሰረዝ ምን አመጣ? የነበረው ነገር ይሄ ነው። ያም አልበቃ ብሎ እኮ ወደ ስርም ገባን እና በአጠቃላይ የሄዱበት ነገር ሁሉ በሙሉ በምንም አይነት ህጋዊነትን የማያሳይ ጊዜውና ነባራዊ ሁኔታውን የማያሳይ መሰረታዊ የመደራጀት መብትን ግምት ውስጥ ያላስገባ የአስር ሺህ ፊርማ አስፈላጊነትና ራሽናል ከወጣበት ነገር ውጪ እንደነገርኩ ምርጫው ቀርቶ ለምርጫው አስፈላጊ ሪኳየርመንት የተባለው ያንን ነገር ማድረግ፣ በሌላው ወገን ደግሞ ስታየው ብልጽግና ባለፈውም ልደቱም ሲያነሳው ነበር፣ በተለያየ ቦታም አንስተነዋል ይህን ነገር። ብልጽግና የሚባለው ፓርቲ አሁን እንዴት እንደተመሰረተ አይታወቅም። የነበሩት ፓርቲዎች ከስመዋል፣ አዴፓ፣ ኦዴፓ፣ ደሄዲን የሚባሉት ፈርሰዋል፣ ህወሓት አሁንም ፈርሷል እንደገና። ስለዚህ እነዚህ ፓርቲዎች ከፈረሱና አዲስ ፓርቲ ከተመሰረተ የሚግባቡበት መተዳደሪያ ደንብ ያስፈልጋቸዋል፣ የጋራ ፕሮግራም ያስፈልጋቸዋል። ያንም በጋራ ማጽደቅ አለባቸው፣ በጠቅላላ ጉባኤ ማጽደቅ አለባቸው፣ አመራሮችቸውን መምረጥ አለባቸው። ከዛ በኋላ ያንን ያደረጉበትን ጉባኤ ያደረጉበትን ሰነድ ያጸደቁባቸውን ሰነዶች ቃለ ጉባኤውን አመራር የመረጡበትን ለምርጫ ቦርድ ማስገባት አለባቸው። ያንን ሂደት አላለፈም። አንዱንም ብልጽግና የሚባል ፓርቲ ግን የምስክር ወረቀት ተሰጥቶታል። ማን ነው ሊቀመንበሩ? አሁን የብልጽግና ምክትሉ ማን ነው? የስራ አስፈጻሚ አባላት ማን ናቸው? ክራይቴሪያ ይውጣ ከተባለ ምርጫ ቦርድ እነዚህ ሁሉ ክራይቴሪያዎች ማየት ነበረበት። እኛ ላይ ብቻ አልነበረ ማየት አይደለም፣ መጀመሪያ ሊመዘገብ አይችልም። እኛ እኮ የተመዘገብኖችን ነው የሰረዙን። ልብ በል እኛን የሰረዙን የተመዘገብንና አዲስ አዋጅ ስለዋጣን በዛ መሰረት ምርጫው ከመደረጉ በፊት እንደ ሪኳይርመንት አድርጉ የተባለውን አስቸኳይ ጊዜ አዋጅ አውጀው ምርጫው ቀርቶ እኛን ሰረዙ። ፓርቲ አዲስ ሆኖ ለመመዝገብ ግን ማመልከቻው ምንም ነገር ሳይዝ ብልጽግና የሚባል ፓርቲ መሰረቱ እና ያንን የምስክር ወረቀት ሰጡ። ምንድን ነው ትለው? አሁን ታዲያ ምርጫ ቦርድን እኛ ስንወቅስ ስንናገር እንደው የሚመስል እንኳን ነገር እኮ የለውም። የድሮ አመራር ነው እየሰራ ያለው እንዳትል በይፋ አፍርሰዋል። እንደው ሲያፈርሱ እንደውም ጉባኤ ሲያደርጉ አይተናል። እያንዳንዳቸው ፓርቲዎች አዴፓም ሲፈርስ ጉባኤ ሲያደርግ አይተነዋል። ኦዲፓም ሲፈርስ ጉባኤ ሲያደርግ አይተናል። ለህዲንም ሲያፈርሱ አይተናል። ብልጽግና ሲመሰረት ግን አይታወቅም፣ የለም። እና ይህ ብልጽግና የሚባለውን ፓርቲ በምኑ ነው የሚያውቀው ምርጫ ቦርድ? ህጋዊ ሰውነትን የሚወክሉት አሁን ፓርቲዎች አመራሩን አይደለም። አሁን ምርጫ ቦርድን ማነው ብልጽግና መክሰስ ብቻ ብፈልግ እኔ ህጋዊ ሰውነትን ወክሎ ምርጫ ቦርድ ማነው ብልጽግናን ወክሎ እኔ ቢከሰው ብልጽግና ማን ነው የሚቀርበው አሁን? በህጋዊነት ፓርቲውን የሚወክለው ሊቀመንበሩ ወይ ምክትል ሊቀመንበሩ ነው የሚሆነው። በጉባኤ የተመረጠ ሶ ይሄ ሰውዬ ማን ነው? የለውም። እና ምርጫ ቦርድ የሚባለው ተቋም ገለልተኛ አይደለም ስንል ሰዎችን በማየትም አይደለም፣ ውስጥ ያለውን ቴክኒካሊቲን በማየት አይደለም፣ በመረጃ በወሰናቸው ውሳኔዎችና በተራመደባቸው ነገሮች በዚህ በማየት ነው ለማለት ነው። መላኩ የተለየ ነገር አለ? ምንድን ነው እንደው ግርታ ስላለው ሰው አንዳንድ ሰው ያላሟሉት ነገር ኖሮ እኮ ሊሆን ይችላል የተሰረዙት ብሎ ሊገምት ይችላል። እኛ አሁን የተጠየቅነው 10,000 ፊርማ ነው እና ጉባኤ 10,000 ፊርማ በጣም አጭር ጊዜ ውስጥ 17,000 ፊርማ ነው ያሰባሰቡ። በቃ ብለን አቋም ነው ጊዜው ደርሶ አይደለም አስፈላጊ አይደለም። ከዛ ውስጥ የፊርማ ማሰባሰቡን ሊተባበሩን የፈለጉ ሰዎች ግን የፓርቲያችን አባል ያልሆኑ ያስፈረሟቸውን ወደ 3,000 ምናምን ፊርማዎች አስቀረን። ጥርጣሬ ስለነበረ አንድ 3,000 አካባቢ ቀነስን ማለት ነው። ሌላው ላይ ያጻጻፍ ችግር የነበረባቸው ይሄ በአግባቡ ያልተሞሉ ወደ እነሱን ቀነስን። ኦኬ ቀነሰን 13,000 ፊርማ ለምርጫ ቦርድ አስገባል። ለምንድነው 3,000 ያደረግነው? የሚወድቁ ነገሮች ካሉ መተካካት እንዴ ከሚጠበቀው በላይ ብለን ነው። እሺ ችግር ተፈጠረ እንበል
ጉርለት ወይም ስተታየን ብለ አይደለም ምርጫ ቦርድ ምንድን ማድረግ ያለበት? አሟላል ወይ አሟላል? መጀመሪያ እኛን ጠርቶ እንዲህ አይነት ነገር እኮ ችግር አይየን ለምን እንደው ለምን መነጋገር አለብን አይደል እንዴ? እናንተ ልታርሙት ትችሉ ነበር ችግሩ? አልተጠራንም አልተነጋገርንም ግን በተጠሩ ታርሙት ነበር። አዎ ግን እኔ ህዝብ እንዲፈርድ መፈልገው ማለት ነው። ኢዴፓ ኢትዮጵያ ውስጥ ካሉ ተቃዋሚ ፓርቲዎች 3 4 ጥራ በትባል አንዱ ነው። በኢትዮጵያ ታሪክ በተናጠል ፓርቲ ማለት ነው በክልልና በተወካዮች ምክር ቤት ነምበር 1 ነው እስካሁን ሰዎችን በማስመረጥ በኮሊሽን አላልኩም በተናጠል ፓርቲ ከተቃዋሚ ፓርቲዎች መመጻደቅ አይሆንብኝ እንጂ 10 ሺህ ፊርማ እኔ ወጥቼ 3 4 ቀን ብዙር ሰብስቤው መጣለሁ ብቻዬን ያኔ ሀል ደጋፊም እናጣ ሰዎች አይደለም። ኢትዮጵያ ውስጥ ካሉ 52 ፓርቲዎች ይሄን አሟልተው ከተመዘገቡ ምናንስ ሆኖ ነው እኛ? እኔ ይሄ ትክክል ያልሆነ ነገር ነው። እንደው ትንሽ ማስመሰልም ጥሩ ነው አይደለ? በቃ አልተፈለገም። እኛ በሚመጣው ምርጫ እንድንኖር አልተፈለገም። አቶ መላኩ በደንብ ታስታውሳለህ ወደ 4 አመት ነው የህሉና ፈተና ውስጥ ሆነን በግብ ግብ የከረምነው። ቢሮ የለንም አሁን ገንዘባችን ተወርሷል። የፓርቲያችን መዛግብት የአባላቶቻችን መዛግብት ተወርሷል። በፍርድ ቤት ተወሰነላችሁ ነበር? ተወሰነ ምንም በቃ የሚፈጸም እንትን ምርጫ ቦርድ ራሱ አጣብቂኝ ውስጥ አስገብተ ነው ምንም መፈናፈኛ ሳተ ነው ተፈረደልን። ከኢዴፓ ጋር ምንም ግንኙነት የሌለው ኢዜማ የሚባል ፓርቲ ወርሶት ነው የወሰደው። እስካሁን ድረስ የለንም። አሁን ቢሮ የሌለው ገንዘብ የሌለው ፋይል የሌለው ፓርቲ እኮ ነው አሁን ተፈርቶ አሁን እንዲሰረዝ የተደረገው። በዛ ሁሉ መከራ ነው ያለፍነው እና ተወሰኗል በቃ ይሄ ፓርቲ በሚቀጥለው ምርጫ መኖር የለበትም ተብሎ ይሄ የፖለቲካ ውሳኔ ነው። የተቋማት ግንባታ ላይ ህዝቡ ምርጫ ቦርድ የተመደቡ ሰዎች በተቃዋሚነት ይታወቁ ስለነበረ አዲስ ነገር ያመጣሉ ብሎ ጠብቆ ነበር። እኛ የነዛ ሰዎች ኢንተግሪቲ እና ማንነት በሂደት እንዲታይ ነው ነገሩን የተው ነው። ስለ ሰዎቹ የራሳችን አስተሳሰብ አለ። አሁንም ስለ ሰዎቹን የመናገር አልፈልግም። ምርጫ ሊካሄድ አይደለ ሊመጣ አይደለ ገለልተኛ ናቸው የሚሉ ፓርቲዎችም የህብረተሰብ ክፍሎችም በተግባር የሚያዩት ነው የሚሆነው። በእኛ መመዘኛ ግን ቅድም ባልኩ ባየነው እስካሁን ባየነው ሂደት ግን ምርጫ ቦርድ ገለልተኛ ሆኖ እያስተናገደን አይደለም። በቂ ምሳሌ ነው። እኛ ብልጽግና ፓርቲ ይፍረስ እያልን አይደለም፣ ይሰረዝ እያልን አይደለም። መኖር አለበት፣ ወደንም ጠላንም መንግስት የሆነ ፓርቲ ነው፣ መቀጠል አለበት። ግን ምርጫ ቦርድ በእውነት ህግንና ስርዓትን መሰረት አድርጎ እየሰራ ከሆነ በቁጥር አንድ መሰረዝ የነበረበት ብልጽግና ፓርቲ ነው። መሰረዝ አይደለም እኮ ለሱ እውቅትና ማግኘት የለበትም። መጀመሪያ የፓርቲ ምዝገባ አካሄዶች ሲታዩ ወይም ደግሞ ክራይቴሪያዎች ሲታዩ ከእሱ አንጻር ኢንጂነር ይልቃል እንዳሉት ሁሉን ነገር እያሟላን እኛ መሰረዛችን አግባብ አይደለም ነው። መመዝገብ የማይገባውና እውቅና ሊሰጠው የማይገባ ተመዝግቦ እውቅና ያለን ፓርቲዎች እንደን የተሰረዝ ነው። ስለዚህ የብሔራዊ ምርጫ ቦርድ ገለልተኝነት ጥያቄ የጠየቁት በዚህ ተመልሶልኛል። ተመልካቾቻችን፣ ውይይታችን አልተጠቃለለም። የዚህን ፕሮግራም ተከታይ ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከዛው ድረስ ሁላችሁም በያላችሁበት ሰላም ሁኑ።